በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንሳ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር ሳይቋረጥ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን እንዲሁም ከአባላቶቻችን የሚቀርበውን ጥያቄ መነሻ በማድረግ የሚሰጠውን መንፈሳዊ ምክርና የጥያቄ መልስ ሁሉ ዘወትር በታላቅ መንፈሳዊ ትጋት በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋህዶ ልጆች ከሁሉ አስቀድሜ በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ፣ የአማልክት ሁሉ አምላክ፣ የነገሥታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ የሆነ ሰማያዊ ንጉሥ ልዑለ ባሕሪ ቅዱስ እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ መግቦቱና ጠብቆቱ ሳይለየን በቸርነቱና በምሕረቱ ብዛት ለዚህ ለታላቁ ጾማችን ስላደረሰን ክብርና ምስጋና ለሱ ይሁን። ጾም ምንድን ነው በሚል ርዕስ ወቅቱን አስመልክቶ አጠር ያለ ስለ ጾም አስፈላጊነትና ስለ ጾም ጥቅም እንነጋገራለን። ሁላችሁም እንደምታውቁት ከሰባቱ የአዋጅ አጽዋማት አንዱና ዋናው ጾም ይሄው ታላቁ ጾማችን በቤተ ክርስቲያን ስያሜ አብይ ጾም ወይም ጾመ ኢየሱስ፣ ሁዳዴ ጾምም እያልነን የምንጠራው ጾም ነው። ይሄ ጾም ከሁሉም በላይ ሊያደርገው የሚችል ወይም አብይ ጾም የጾም ሁሉ ታላቅ ነው፣ መሰረት ነው የምንለው በቀኑ ብዛት ብቻ ሳይሆን ራሱ ባለቤቱ የጾመው ጾም ስለሆነ ነው። ምንም እንኳን ለዚህ ጾም ምሳሌ እና ጥላ የሚሆን በብሉይ ኪዳንም እግዚአብሔር አምላክ ተገልጾ ያናገራቸው በጾም እንዲተጉ በጾም የእግዚአብሔርን ሥራ እንዲሰሩ ትእዛዝ የሰጣቸው የእግዚአብሔር ነቢያት የጾሙ እንደነበረ ቅዱስ መጽሐፍ ቢነግረንም፣ ነገር ግን ይሄ ታላቁ የአዋጅ ጾም በጌታችን በመድኃኒታችን በኢየሱስ ክርስቶስ የተጾመ ጾም ነው። ስለ ጾም ከዚህ በፊትም እግዚአብሔር በወደደና በፈቀደ መጠን ሁላችሁም ስለ ጾም ጥቅምና አስፈላጊነት የሚገባችሁን ታውቁ ዘንድ ከክፍል አንድ ጀምሮ ሰፋ ያለ ትምህርት እንደሰጠንበት እናስታውሳለን።
ባለፈው በ2013 ስለ ጾመ ኢየሱስ ወይም ስለ ሁዳዴ ጾም በሚመለከት ከዘወረደ ጀምሮ በስምንቱም ሳምንታት በቤተ ክርስቲያን ቀኖናና ስርዓት ስለሚደረገው ነገር ሁሉ በቅድስት ቤተ ክርስቲያን ስለሚከናወነው ስርዓት ሁሉ የእያንዳንዱ ሳምንት የራሱ ስያሜ፣ የራሱ አገልግሎት፣ የራሱ ዝማሬ፣ የራሱ ቅዳሴ፣ የራሱ አስተምሮ፣ የራሱ መገለጫ እንዳለው ሁሉ በመጠኑም ቢሆን እንደተነጋገርን እናስታውሳለን። የጽድቅ ስራ መቼም ቢሆን አይቋረጥም። የመሰረት ነው የጽድቅ ስራ፣ የክርስትና ስራ መደምደሚያው የድሉን አክሊል ተቀዳጅተን ለአንዴና ለመጨረሻ ስጋት በሌለበት ወደኋላ መመለስ በሌለበት እግዚአብሔር ለእኛ ያዘጋጀውን ሰማያዊ መንግስቱን አውርሶን በነፍስ እስከምናርፍ ድረስ ዘላለማ የሆነውን ደስታ እስከምንቀዳጅ ድረስ የሚቀጥል የመስቀል ጉዞ ነው። ከሌላው ከነገረ ዓለም ወይም ከሰው ሰራሽ ዓላማ ሁሉ የሚለየው ሃይማኖት ክርስትና የሚባለው ፍጻሜውና መደምደሚያው የድሉን አክሊል ስንቀዳጅ ነው። ሩጫውን ጀምረነዋል። ብዙዎቻችን እንደሚገባን ሆነን አቅጣጫውን ጠብቀን መስመራችን አስተካክለን ወደ መዳረሻችን ሩጫው በተቋጨ ጊዜ አሸናፊዎች ለመሆን ሕጉንና ስርዓቱን አክብረን የምንሮጣለን። አንዳንዶቻችን ደግሞ አጀማመራችን መልካም ሆኖ የሩጫው አነሳስ ስርዓት የጠበቀ ሆኖ ትንሽ ልፍ እንዳልን ከሩጫው ስርዓትና ህግ ወጣ ያለ መውደቅና መነሳት፣ መድከምና መበርታት የበዛበት ጉዞ የሚታይብን ነን። በሶስተኛ ደረጃ ደግሞ ገና የሃይማኖቱንና የክርስትናውን ሩጫ ሲጀምሩ ጀምሮ ያልተሳካላቸው፣ የማያምርባቸው ህጉና ስርዓቱን እንደሚፈቅድ ሊሮጡ ሁሉ ያልሞከሩ፣ ለሩጫ የሚያስፈልገውን ትጥቅ ያልታጠቁ ያለበሱም ደግሞ ይገኙበታል። ጨርሶም ደግሞ ለሩጫ ያልተዘጋጁና በአራተኛ ደረጃ ማለት ነው ፍላጎትም የሌላቸው ዓላማም የሌላቸው አሉ። ለዚህ ነው እንግዲህ የሃይማኖቱና የክርስትናው ሩጫ በአጋጣሚና በግል ፍላጎት የማይቀጥል ነው። ሁላችንም የሩጫ ጊዜ አለን፣ የመነሻ ቦታ አለን። በተዘጋጀው የመሮጫው ሜዳ ላይ እንድንሮጥ ሕግና ስርዓት አለ። በሚገባን መስመር እንድንሮጥ አቅጣጫ የሚያሳየን አለ፣ የሚያስጀምረን አለ። ደክሞን ተዘናግተን ሕግ አፍርሰን መሀል ላይ ሩጫችን እንዳይቋረጥ ምልክት የሚያሳየንና የሚያበረታን የሚያጸናን ሞራን የሚሰጠን አለ። እንዴት መደምደም መቻል እንዳለብን ሩጫውን እንደሚገባን ሩጠን ብናጠናቀቅ የሚጠብቀን የድል አክሊል፣ የሚጠብቀን ደስታ፣ የሚጠብቀን ክብር ምን እንደሆነ የሚያሳውቀን አለ። ይህን ለማለት ለትምህርቴ እንደ መነሻ ሀሳብ እንደ መንደርደሪያ ያደረግኩት
ወገኖቼ በታላቅ ማስተዋል ሆናችሁ እንድትገነዘቡኝ ይህንን ታላቁን ጾማችንና ሌሎቹንም የአዋጅ ጾም አጽዋማት ባለፈው ዓመት በደንብ አድርገን ስለ ጾምናቸው በዚህ ዓመት አያስፈልጉንም የሚባሉ አይደሉ። ባለፈው ዓመት በሚገባን ሆነን ጾመናል። ከጾሙ ጋር ሁሉ አብሮ የሚተባበረውን መታዘዝ ማገልገል ሁሉ አድርገናል። የጾሙን ሪከርድ ሰብረናል። ለአፋችን ምረት እስከሚሰማን፣ ወገባችን እስከሚንቀጠቀጥ፣ ጉልበታችን እስከሚብረከረክ፣ ከሚበላ ከሚጠጣ ርቀን ከሁሉም ነገር ታርመን ተቀጥተን ተስተካክለን አምና በደንብ ስለጾም ነው። ተራው ያልደረሳቸው ሌላ ሰዎች ይጾሙት እንጂ በዚህ ዓመት አያስፈልገኝም አይባልም። ለዚህ ነው የክርስትና ሩጫ ፍጻሜውና መደምደሚያው አሁን አይደለም ያልኳችሁ። እግዚአብሔር እድሜ ለሰጠው እድሜውን ላበዛለት፣ በዚህ ምድር ላይ ላቆየው፣ ያውም ደግሞ ለዚህ ለተቀደሰው ሕይወት እየጾሙ እየጸለዩ እየሰገዱ እያገለገሉ መኖር ምን አይነት መታደል ነው? ሐዋርያው ቅዱስ ጴጥሮስ በደብረ ታቦር ተራራ ላይ ከመካነ ሕያዋን ኤልያስ መጥቶ ሙሴ ከመቃብር ተነስቶ ጌታ በመካከላቸው ሆኖ እነሱም የዚያ ክብር ታዳሚዎች ሆነው ያንን ሁሉ የእግዚአብሔር ወልድ የባህሪ አባቱ እግዚአብሔር አብ በደመና ሆኖ ድምፁን ሲያሰማ ያ ታላቁ ተራራ በእግዚአብሔር ክብር ሲሸፈን ያኔ ምንድን ነው ያለው ቅዱስ ጴጥሮስ? በዚህ መኖር ለእኛ መልካም ነው ብሏል። እንዲህ ብሎ በቅድስና ሕይወት በክብር በልዕልና በንጽህና በጾም በጸሎት በስግደት በመንፈሳዊ አገልግሎት ተወስኖ መኖር ለእኛ መልካም ስለሆነ የጾሙ ስርዓት ቀጣይነት ያለው እንጂ በአንድ ዙር በሁለት ዙር ጾምን ስለ ጾምን ካሁን በኋላ አያስፈልገንም አይባልም። ትምህርቱም እንደዚሁ አምና ስለ አብይ ጾም ተምረናል። በዚህ ዓመትም ስለ አብይ ጾም እንማራለን። ባለፈው ዓመት ስለ ዘወረደ የአብይ ጾም የመጀመሪያው ሳምንት ተምረናል። በዚህ ዓመትም እንማራለን። የሚከለክለን ነገር የለም። አንደኛ ለእኛ ለራሳችን በመንፈሳዊ ሕይወታችን ዘወትር ይህን የሚመስለው ትምህርት፣ ይህን የሚመስለው አገልግሎት፣ ይህን የሚመስለው ድምፅ የነፍስ ምግብ ስለሆነ ያስፈልገናል። አምና በልተናል ጠግበናልና ዘንድሮ ያስፈልገን ማይል አዎ ያስፈልገናል ትምህርቱ። በሌላ መልኩ ደግሞ ዓላማ አድርገን ለጥቅም የምንጾመው ጾም በፈለግነው መጠንና በደከምነው መጠን ዋጋ እንድናገኝበት እንደሚገባን ሆነን ጾሙን በቤተ ክርስቲያናችን ቀኖናና ስርዓት መሰረት መጾም ስላለብን ነው። በሶስተኛ ደረጃ የቤተ ክርስቲያን ሊቃውንትና የቤተ ክርስቲያን አባቶቻችን ከዓላማቸው ዋናው ልጆቻቸውን ደቀ መዛሙርቶቻቸውን መንጋውን በጾምና በጸሎት በስግደት ተወስኖ እንዲቀጥል ማስተማርም ሆነ አርአያ ምሳሌ ሆነው ከፊት መቅደም ዋና ዓላማቸው ስለሆነ ነው። እነዚህ ነገሮችና ሌሎቹንም ከዚሁ ጋር የሚተባበሩትን ነገሮች የምናይበት ጊዜ ስለሆነ ጾሙ በዚህ አይነት የሚቀጥል ነው። እንግዲህ ጾም በዋናነት ለብዙዎቻችን በሚገባን ቋንቋና ሀሳብ ፈቃደ ስጋን ለፈቃደ ነፍስ ማስገዛት፣ ይህን ራሱን ለኃጢአት የሚያስቀድም ለጥፋት ለማይገባው ነገር
ራሱን አሳልፎ የሚሰጠውን ሥጋ ነፍስን ከጽድቅ ሥራ የሚለያት ባዶዋን የሚያስቀራት አዎ የተዘጋጀላትን ሰማያዊ መንግሥቱን እንዳትወርስ ሁሉ እንቅፋት የሚሆንባት ይህንን ሥጋ በጾም አማካኝነት ለነፍስ ማስገዛት ወይም ለጽድቅ ሥራ ማንበርከክ፣ በሌላ አነጋገር ኃጢአትን መለየት ከኃጢአት መራቅን ኃጢአትን ፈጽሞ መርሳትን ሁሉ በሦስት ዋና ዋና ምክንያቶች በጾም ምክንያት የሰው ልጅ ሥጋውን ይለያል ማለት ነው። በሐልዮ በነቢብ በገቢር ከሚሰራ ኃጢአት ሥጋን ለይቶ በጾም በጸሎት በስግደትና በልዩ ልዩ የትሩፋት ሥራ እንዲተጋ አድርጎ የጽድቅ ሥራን እንዲፈጽም ማድረግ ነው። እንግዲህ መጽሐፍ ቅዱስን እየጠቀስን በመደርደር ስለ ጾም በብሉይ ኪዳን የተጻፈውን ስለ ጾም በሐዲስ ኪዳን የተጻፈውን ጥቅሶችን በየደረጃቸው በውስጣቸው ስላለው ምስጢርም ብዙ ቅዱሳን ስለ ጾም የተናገሩትን ለምን እንደተናገሩ ራሱ የጾም ባለቤት የሆነው እግዚአብሔር አምላክም ስለ ጾም በተናገረበት አንቀጹ ለምን እንደተናገረ እነዚህን የመጽሐፍ ቅዱስ ማስረጃዎች ከመዘርዘራችን በፊት እንደው ጾም ምንድን ነው ስለሚለው ነገር የተወሰነ ግንዛቤ እንዲኖረን እኔም አሰብኩና መነጋገር ስላለብን ነው። ጾም እንግዲህ ስንል ብዙዎቻችን በተለመደ አነጋገር ወይም ደግሞ በተለመደ ጉዟችንም አብይ ጾም ገባ ከተባለ ምን ለማለት ነው? በቃ በጾም ጊዜ የማንበላውን የማንጠጣውን የምናውቅበትና ተስፋችን የምንቆርጥበት ከጽሉላት ወይም ደግሞ በፍስ ጊዜ ከሚበላ መብልና መጠጥ ተከልክለን እስከተወሰነ ጊዜ ወይም ሰዓት እንደምንውል የመጀመሪያው ሁላችንም የሚገባን ነገር ይሄ ነው። መልካም ነው ይሄ። አዎ ምንም አልጠቀመንም እንጂ እንግዲህ በዘመን አስተርእዮ ከልደቱ ዕለት ጀምሮ እስከ ጾሙ መግቢያ እስከ ቅበላ እስከ ታላቁ ጾም ዋዜማ ማለት ነው፣ ምኑም ሳይቀረን እንኳን የሚበላው የሚጠጣው ይቅርና ኃጢአቱም ሳይቀረን እንደፈለገን ስንሆን ከርመናል። ግን አብዛኛዎቻችን አትራፊዎችም ተጠቃሚዎችም አይደለንም። በሚበላው በሚጠጣው ያተረፍነው ብዙ ደዌ አለ። ለስጋችን ደዌ ያትርፈናል። እንግዳ የሆነ በሽታ ሸምተናል። አብዝተን በመብላት አብዝተን በመጠጣት ምን የተጠቀምነው ነገር አለ? ስቃያችን መከራችን ስናይ አንዳንዶቻችን በዚያ ምሽት ከበላነው ከጠጣነው የተነሳ ከመጠን አልፎብን ወደ ቤት ሁሉ ለመግባት ሌላ ሞግዚት ሌላ ረዳት ሁሉ አስፈልጎን ያን የመሰለ የቅድስና ሕይወታችን ያን የመሰለ ማንነታችን ክብራችን ሁሉ ዝቅ አድርገ ነው በብዙ ጉተታ ወደ ቤት ገብተን ደግሞ በቤታችንም ብዙ ሰላም አጥተን ሁሉ የምንታይ እናጋጥምናል። አንዳንዶቻችን ደግሞ ብዙ በልተን ብዙ ጠጥተን ከመጠን አልፈን ከመደንዘዛችንም ጤናችን ከማሳወካችንም በላይ
ወደ ኃጢአት ሁሉ የሄድነን ሰዎች አለን። በዚሁ መንፈስ ተገፋፍተን በውስጣችን የነበረው ፈሪሃ እግዚአብሔር በሕይወታችን የተዋሃደን ቅድስና፣ ንጽህና ሁሉ ጠፍቶብን በጊዜያዊ መጠጥ ተገፋፍተን ወደ ኃጢአት መንደር የተቀላቀልን ሁሉ እንኖራለን። አንዳንዶቻችን ደግሞ በዚሁ አብዝቶ በመብላትና በመጠጣት የነበረውን ጤናችን አጉድለን በበላነውና በጠጣነው ሌላ በሽታ ሸምተን በስቃይ ውስጥ ጊዜያችን የምንገፋ እንኖራለን። ስለዚህ ከዚህ ሁሉ ስቃይ የምናርፍበትና ባንወደውም ባንፈልገውም እሱ ግን በነፍስ ብቻ ሳይሆን በስጋችንም እረፍት የሰጠን ጥቅም የሰጠን ጤናችን ሁሉ የሚስተካከልበትን ጾም እንድንጾም ቤተ ክርስቲያን ባወጀች ጊዜ ቁርጣችን አውቀን በተለይ ቅበላ በሚባለው ቀን አብይ ጾምን ልንቀበል ዋዜማው ላይ በደረስንበት ሳምንት ከጾሙ ቀድሞ ባለው ሳምንት በአስረሽ ምችው ማለት ነው። በየስጋ ቤቱ፣ በየልኳንዳው ቤት፣ በየመጠጥ ቤቱ፣ በሰፈርና በመንደር ሰው ያልቀረ እስከሚመስል ድረስ ስንሟሟት ስንጋደል አልፎ ተርፎ በጠረጴዛ ዙሪያችን የሚበላውን የሚጠጣውን እንደ ደስታ የምንቆጥረውን የሙዚቃውን ነገርና ከመጠን ያለፈ ብዙ የማውራቱን ብዙ የመነጋገሩን ነገር ሁሉ አልፈን የሌላውን ክብር ሊነካ የሚችል ያንን ለመብል ለመጠጥ የተሰበሰብንበትን ድርጅትም ሊጎዳ በሚችል ሌላውን ሰውም ራሳችንም ሊጎዳ በሚችል ነገር ሁከት ሁሉ እስከ መፍጠር እንዲያውም ያንን ሰላም ሊያረጋጋና አመፀኞችን በስካር መንፈስ ወንጀል የሚፈጽሙትን ሁሉ በሰላም ወደ ቤታቸው እንዳይገቡ በአንጻሩ ወደ እስር ቤት የሚያወርድ የእኛን ክብር ሁሉ ሊያጎሰቅል የሚችል ገጠመኝ የምናመጣ ሁሉ ብዙዎች እንደሆን በየጊዜው በተለመደው ነገር እናያለን። ይህ ሁሉ ደግሞ በአብዛኛው ጾመኛ የነበረ ቤተ ክርስቲያን ሳሚ የነበረ ቃለ እግዚአብሔር የሚማር አልፎ ተርፎ ለቅዱስ ቁርባንም የበቃ ሊኖር ይችላል። ስለዚህ ጾም የመጀመሪያው ትርጉም ብዙ ሰው የሚያውቀው ጾም ከገባ በጾም ጊዜ የማይበላ የማይጠጣ ነገር እንዳለ አውቆ ራሱን ስብስብ አድርጎ ራሱን ቀጥቶ አስተካክሎ ስርዓት ባለው አመጋገብና አኗኗር ለመወሰን ከተዘጋጀ በእውነትም ከዚህ አይነት ህይወት አውጥቶ በጾም ጊዜ በነፍሳችን ብቻ ሳይሆን በስጋችንም ስርዓት እንዲኖረን ያደረገ እግዚአብሔር ስለሆነ ክብርና ምስጋና ለሱ ይሁን እንላለን። እና የጾም የመጀመሪያው እና ዋናው ትርጉም ከሚበላ ከሚጠጣ ነገር ተከልክሎ እስከ 9 ሰዓት ወይም እስከ 11 ሰዓት መዋል አንደኛው ማለት ነው። በሁለተኛም ደረጃ በጾም ጊዜ በፍስክ ወቅት ከምንበላቸው ከምንጠጣቸው ነገሮች ሁሉ ፈጽሞ መከልከል ማለት ነው። እስከተወሰነ ጊዜ ጾመን የምንበላው የምንጠጣው በጾም ጊዜ የሚበላ የሚጠጣ ነው። ያውም ደግሞ በመጠኑ ጸጋውን ላበዛላቸው ሰዎችም ንጹሕ ውሃ ጠጥተው ተጎንጭተው ደረቅ ቆሎ ቆርጥመው
ወይም ደረቅ ቂጣ ቆርጥመውም ሊሆን ይችላል። ቦታም አዘጋጅተው በዓት አዘጋጅተው ሊሆን ይችላል። በሌላ ጊዜ ተመችቷቸው ከሚያድርበት አልጋቸው ሁሉ ተለይተው ነው የሚጾሙት ጾሙ። ሌላው ደግሞ በጾም ጊዜም ስጋን የማድከም ስራ ስለሆነ ፈቃደ ስጋን ለፈቃደ ነፍስ ማስገዛት ስለሆነ ስጋን ከኃጢአት ሁሉ ማራቅና በቅድስና ሕይወት እንዲኖር ማብቃት ስለሆነ በጾም ጊዜ ብዙ የምንከለከላቸው ነገሮች አሉ። እንግዲህ የሚበላው የሚጠጣው የጾም ምግብ ነው ብለናል። እሱም ደግሞ በጾም ጊዜ አብዝተን ሳይሆን አትርፈን ሳይሆን የተወሰነ ነገር፣ እሱም ደግሞ የላመ የጣመ ፈቃደ ስጋችን ለመፈጸም ሳይሆን ለቁመተ ስጋ ምክንያት እንዲሆንን ብቻ። ስጋ መቼም ያለ ምግብ አትቆምም። ስለዚህ እግዚአብሔር ሲፈጥራት በራሱ መግቦት ለስጋ የሚያስፈልገውን ነገር ሁሉ ከመፍጠሩ አስቀድሞ አዘጋጅቷልና በፈጠረን አምላክ ትእዛዝ ለቁመተ ስጋ እንድንበላ እንድንጠጣ የፈቀደንን ያህል እንበላለን እንጠጣለን። በዚያ መጠን ጥንቱንም እኛ ለቅድስና ህይወት፣ ለጾም፣ ለጸሎት። ለቅድስና ህይወት ማለት እኮ ለጾም፣ ለጸሎት፣ ለስግደት የተፈጠርንን ማለት እኮ ነው። አባታችን አዳም በገነት 7 ዓመት ሲኖር ይህ አይነት ህይወት ነበር የነበረው። አዎ ያገኘውን ሁሉ ለመብላት ለመጠጣት የሚጓጓ ስጋ አልነበረውም። ለሚበላ ለሚጠጣ ለሚያልፍ ነገር ዛሬ ለእኛ ጥፋት ለሆነን ኃጢአት ለሆነን ነገር ሁሉ የሚገዛ ህይወት አልነበረውም አዳም 7 ዓመት። እናታችን ሔዋንም ይህ ሁሉ ነገር የመጣው ከ7 ዓመት በኋላ አዳምና ሔዋን በሰሩት ኃጢአት ነው። ያ የኃጢአቱ ደግሞ ዋና መነሻ ጾም መግደፍ ነበረ። አትብሉ የተባሉትን መብላት አይደል? አዎ ኃጢአት ሁሉ የጾም መግደፍ ውጤት ነው ማለት ነው። እግዚአብሔር አምላክ የመጀመሪያው ህግ ጾም እንዲከበር ወይም ደግሞ ሰው ሁሉ በጾም ተወስኖ እንዲኖር ነው ማለት ነው። የምንጾመው ብዙ ነገር እግዚአብሔር ሰጠን። አዳምና ሔዋን እንዲጾሙ እግዚአብሔር ህግ ሲሰራ ከብዙ ነገር ተመቅኝቶ የከለከላቸው ሳይሆን ዕፀ በለስን ብቻ እንዳትበሏል፣ እሷን በበላችሁ ጊዜ ጾም ትገድፋላችሁ ማለት እኮ ነው፣ ትሞታላችሁ። ስለዚህ እኛ ብዙ ሰዎች ጾምን በጣም ነው የሚቀየሙት፣ በጣም ነው የሚጠሉ። ብዙ ሰዎች በክርስትናው ዓለም ያሉ በስመ ክርስትና ማለት ነው። ዛሬ እኛ የእግዚአብሔር ወዳጆች ነን፣ እውነተኛ ክርስቲያኖች ነን ብለው ምድር እንቁና የሚያደርጉ ሰዎች እንዲሁ ሲቀልዱ በክርስትና የሚኖሩት ዋናው የሚፈሯት ነገር በዚች ርቲት በሆነች ሃይማኖት በኦርቶዶክስ ተዋህዶ ቤተ ክርስቲያን ለመኖር ትልቁ ጭንቃቸው ጾምን በመፍራት ነው። እውነቱን ስንገልጥ ማለት ነው። ሌላ ምንም የለም። ወገኖች እንድትሰሙ ነው። ትልቁ ፍራቻ ሌላ ምንም አይደለም፣ ጾምን ብቻ ነው የሚፈሯት። አቀበቷ ቀጥ ያለ ብዙዎቹ የማይችሏት የማይወጧት ፈታኝ የሆነች አቀበት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከቀኖናዋ ወይም ከምግባራት መካከል ትልቋና ፈታኟ ጾም ስለሆነች ጾምን በጣም ይፈሯታል። አዎ ሌላ ቀርቶ ወደዚያ ወደ ለመዱ ጸሎት ቤታቸው ሲሄዱ እንኳን ባለባበሳቸው አይተናል፣ ሚኒስቴሮች የሚመስላሉ። ወይም ደግሞ ዛሬ ሰርጋቸው የተዘጋጁ ሙሽራዎች መስለው ነው በከረባት የሚወጡት። በሌላ መልኩ ደግሞ ጥግብ ብለው በልተው ጠጥተው ነው። ማደንዘዣቸው ደግሞ እኛ አልኮል አንጠጣም፣ ጠላ አንጠጣም፣ ጠጅ አንጠጣም፣ ይቺቺ ማስመሰያ ናት። እንዲህ ሆድን ሞልቶ እንዲህ ከረባት አንጠልጥሎ
አዳራሽ ላይ ወጥቶ በጌታ ስም የታመሙትን እፈውሳለሁ፣ ዓይን አበራለሁ፣ ጉባጣ ቀናለሁ ብሎ ሲያቅራሩ ስናይ እንደው ከኃጢአተኝነት አልፎ በፈጠረው አምላክ ላይ ምን ያህል መቀለድ እንደሆነ ያሳፍረኛል። እኔ ወደዚያ ብዙ ሳንገባ በዋናነት የፈለግኩት እኔ ሰዎች ሁሉ ከክርስትና ወይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉያ የሚያመልጡት ምግባርን በመፍራት ነው። ከምግባር ዋናው ደግሞ ጾም ስለሆነ ነው። ጾም ስለሆነ ነው። ምናልባት አንዳንድ ጊዜ በማጣትም ደግሞ ሳይበላ ሳይጠጣ ሊዋል ይችላል። እሱም ቀላል ሊሆን ይችላል። ግን ከመብልና ከመጠጣት መከልከል ብቻ ሳይሆን እስከ 9 ሰዓት እስከ 11 ሰዓት ከመብል መከልከል ሌላው ነገር ነው። በዚያን ሰዓትም የምንበላው የምንጠጣው ነገር እንደ ሌላው ጊዜ የላመ የጣም አይደለም። አብዝተንም መብላት መጠጣት የተከለከለ ነው። እውነተኛ በጾም ተወስነው የሚኖሩ ክርስቲያኖች ይህን ሁሉ አክብረው ነው የሚቀጥሉት። ይህን ነው ያን ጊዜ ጾማቸው ፍጹም ስለሚሆን ጠጅ ቢንቆረቆር ጮማ ቢቆረጥ ሌላ ነገር ሲሆን ቢያው ቅር አይላቸውም፣ አይሸታቸውም። ጾሙ በሕይወታቸው ስለሚዋሃድ የቅድስና ሕይወት ስለሆነ ፍጹምነት ስለሆነ ማለት ነው። ሌላው ደግሞ ከዚሁ ጋር እንግዲህ አብረው የሚጾሙት ደግሞ ከምግቡና ከመጠጡ መከልከል በላይ የላመና የጣመ ከመጠን አልፎ የሚበላ ነገር ከመከልከላቸውም በላይ ክርስቲያኖች የሚጾሙት ደግሞ ከባዱ ነገር ዓይን ከማየት ይለናል፣ ጆሮ ከመስማት፣ አዎ አንደበትም ከመናገር ይጹም ይላል። ምን ማለት ነው? ስለዚህ እንዳናይ ዓይናችን ማንቆርም አንቁረን ማውጣት አለብን ወይስ መሸፈን አለብን ወይ ማጥፋት አለብን? ጆሮስ እንዳይሰማ ጆሮአችን መድፈን አለብን መደንቆር አለብን? አንደበትስ ደግሞ እንዳይናገር አፋችን መሰፋት መለጎም አለበት? አይደለም። ከክፉ ነገር ነው መናገር የሚችለውን አንደበት ክፉ ነገር እንዳይናገር ለአንዴና ለመጨረሻ ማረም ማለት ነው። አንደበቴን ከክፋት ነገር ሁሉ ከልክልልኝ ማለት ነው። ክፉ ነገር እንዳልናገር ለአንደበቴ መዝጊያ ስጠኝ ይላል ቅዱስ ዳዊት። እቤ አቀባፉዬ ከበይሳት በልሳኔ፣ ክፉ ነገር እንዳልናገር አንደበቴን እጠብቃለሁ ይላል ቅዱስ ዳዊት። ወማይጾ ዘአቅም ለከናፍሬ፣ ለአንደበቴ መዝጊያን ስጠኝ ይላል። እንደዚህ ነው ክፉ ነገር አለመናገር ማለት እንጂ አፍን ጥርቅም አድርጎ መድፈን ወይም መዝጋት አይደለም። ወይም ፈጽሞ ጽድቅ የሚሆን ኃጢአት ላለመናገር መዝጋት አይደለም። ጆሮንም እንደዚሁ ክፉ ነገር ከመስማት ብንሰማም እንዳልሰማን አድርገን እርግፍ አድርገን መታው ማለት ነው። እነዚህ የስሜት ህዋሳቶች ናቸው፣ የነገር ሁሉ መሰረቶች ማለት ነው። ጆሮም ክፉ ነገር ከሰማ አያርፍም። ለዚህ ያለሰማነው ነገር አጸፋ ለመክፈል እንቅልፍ እናጣለናል። ግን ላለመስማት ማለት ሰምተነው እንዳልሰማነው መተው መወሰን ማለት ነው በጾም ጊዜ። ስለዚህ በጾም የተቀደሰ ህይወት ሌላ ጊዜ እርከስ ማለታችን አይደለም። እንደዚሁ አይንም ደግሞ ክፉ ነገር አያይም ማለት አይደለም። ያየነውን ነገር እንዳላየን በጣም የሚያስቀይም የሆነ የሚያሳቅቅ ባልየ ነገር ሁሉ ልናይ እንችላለን። እሱ ሁሉ መተው ነው። በዚህ አይነት ነው ጾሙ የሚጾመው ማለት ነው። ይህንን ስንል ለሁሉም አጽዋማት ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታወቁ የአዋጅ አጽዋማት ሰባት ናቸው። ሁላችን የምናውቀው ሰባት አጽዋማት ናቸው። ይሄ እንግዲህ ዋናው የመጀመሪያው የአጽዋማት ሁሉ እናትና መሰረት ታላቁ ጾም አብይ ጾም ነው። አዎ ወይም ሁዳዴ ጾም ነው። ቅዱስ ዳዊት በመዝሙር 34 ወይም በቅንፍ 35 ቁጥር 13 ላይ ሰውነቴን በጾም አደከምኳት ይላል። ሰውነቴን ወይም ስጋዬን በጾም አደከምኳት። እንግዲህ
ለነፍስ እንድትገዛም ሆነ የጽድቅ ሥራ እንድትሠራ በእግዚአብሔር ዘንድ የተሰጣትን ጸጋዋን፣ ክብሯን፣ ልዕልናዋን፣ ንጽሕናዋን፣ ቅድስናዋን እንዳታጣ ነፍስ ሥጋን በጾም ማድከም ያስፈልጋል። አዎ ማድከም፣ ዝሙት ከመስራት መከልከል ማለት ነው። ሥጋን በጾም ማድከም ነፍሰ ገዳይ እንዳትሆን ሥጋን ከእሱ መከልከል ማለት ነው። ማድከም ማለት በጾም ማድከም ማለት እነዚህን የሚመስሉ ብዙ ስፍር ቁጥር ያለላቸው ሴሰኝነትን፣ አመንዝራነትን፣ ዝሙትን፣ ስካርን፣ ሐሜትን፣ ቅናትን፣ ምቀኝነትን እነዚህ የሚመስሉ ነገሮች ሁሉ ሥጋ እንድትከለከል በጾም ማድከም ነው። ከእግዚአብሔር ክብር እንዳትርቅ በአንጻሩ ሥጋ በጾም እንደዚህ ስትደክም ጽድቅን ትራባለች። አዎ ጽድቅን የሚራቡ ብፁዓን ናቸው። ያኔ ሥጋን ለነፍስ ተግባር ማስገዛት ስንችል ጽድቅን እንራባለን። እንዲያው ስለ ጽድቅ ተናግረን ስለ ጽድቅ ቁመን ስለ ጽድቅ አገልግለን ሁሉ አይደክመንም፣ አይታክተንም፣ አይሰለችንም። በዚህ መሰረት ነው ዛሬ የካቲት 21 ቀን የጀመርነውን ጾማችን እግዚአብሔር ፈቅዶና ወዶ አንድ ብለን ጀምረናል። የመጀመሪያውን የጾሙን ሳምንት ተያይዘነዋል። እግዚአብሔር ቢፈቅድ ደግሞ የታላቁን ጾም የጾም ጊዜ 55ቱን ቀናት እንደ ስርዓቱና እንደ ቀኖና ሁሉ ጾመን እንጨርሳለን ብለን እናምናለን። እግዚአብሔር ሁላችንም ከፈተናን ይጠብቀን። አዎ እንግዲህ የአጽዋማት ሁሉ መጀመሪያ አብይ ጾም ነው ብለናል። ይህ አብይ ጾም በሌላ ስያሜ ሆዳዴ ይባላል። ቤተ ክርስቲያን እንዳስተማረችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላሳ ዘመኑ በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ ሳይውል ሳያድር ወዲያውኑ ወደ ገዳመ ቆሮንቶስ ሄደ ይለናል የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ። ወዲያውኑ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደና ከቆመበት ሳያርፍ የዘረጋውን ሳያጥፍ ሳይበላ ሳይጠጣ ምንም ሳይቀምስ ጾመ። ጾሙን ለእኛ አርአያ ሆነን ትምህርት ሆነን ምሳሌ ሆነን ስለ ጾም ጥቅም አስተማረን። ስለ ጾም አስፈላጊነት በተግባር አሳየን። ስለዚህ እኛ ከዘወረደ ጀምሮ እስከ ሕማማቱ ድረስ የምንቆይበት የጾም ጊዜ በቀናት ሲቆጠር 55 ዕለታት ናቸው። በእነዚህ ዕለታት ውስጥ ቅዳሜና እሁድም ተቆጥረው ማለት ነው። ቅዳሜና እሁድን ከጥሉላት እንጂ ከእህልና ከውሃ ተከልክለን አንውልም። ቅዳሜና እሁድ ያው ቅዳሴውም ጠዋት ነው። በጾም ጊዜ የሚበላውን ምግብ ከቅዳሴ በኋላ እንበላለን ማለት ነው፣ እንቀምሳለን። በቤተ ክርስቲያናችን ይሄ ከጥንት ጀምሮ ያለና የነበረ ስርዓት ነው ማለት ነው። ያለና የነበረ ስርዓት ነው። የመጀመሪያው ሳምንት የጾሙ መግቢያ እሁድ ዘወረደ ይባላል። ይህም እንግዲህ ዘወረደ ማለት በተለይ
ሊቃውንቱ በቤተ ክርስቲያን የጾሙ መግቢያ ዋዜማ ያለው እሁድ ሌሊቱን ቆመው የሚያድሩ ሊቃውንት የሚዘምሩት የሚያቀርቡት ምስጋና ስለ ዘወረደ ነው የሚናገረው። ቅዱስ ያሬድ በድጓው ወይም በመጸመ ድጓው የመጀመሪያው መግቢያ ላይ ዘወረደ የሚል ስያሜ አለው። ይህ ማለት ፈጣሪ ሰማያት ወምድር እግዚአብሔር ወልድ በተለየ አካሉ ከሰማያ ሰማያት ወርዶ ከድንግል ማርያም መወለዱን ከሰማያ ሰማያት ወረደ ከድንግል ማርያም ተወለደ ብለን እናምናለን። በተለየ አካሉ እግዚአብሔር ወልድ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ፍጹም አምላክ ፍጹም ሰው ሆኖ በምድር ላይ ታየ፣ ተመላለሰ፣ በተዋህደው ሥጋ እስከ መስቀል ሞት ድረስ ፍቅሩን ገለጸ። ያን ሁሉ ፍቅሩን የገለጸው በዚሁ ከድንግል ማርያም በተዋህደው ሥጋው ነው እና ዘወረደ የምንለው ጥንተ ታሪኩ እግዚአብሔር አምላክ በሲና ወይም በደብረ ሲና ተራራ ሙሴን ሲያነጋግረው ይህንን ቃል እናገኘዋለን። ያንን ተራራውን የእግዚአብሔር ክብር ወይም በደመና ሸፈነው፣ የእግዚአብሔር ክብር ሞላ። እግዚአብሔር ልክ መውረድ መውጣት ባይኖርበትም ወርዶ ሙሴን አነጋገረው፣ ሕጉን ትእዛዙን በእጁ አስረከበው። እግዚአብሔር ከሙሴ ጋር ሁልጊዜ አብሮ እንደሚሆን ቃል ገባል። ሕዝቡም ከኃጢአት እንዲርቁ በትእዛዙና በሕጉ እንዴት መኖር እንዳለባቸው ሁሉ እግዚአብሔር በዚያ በተራራው ላይ ወርዶ ሙሴን አነጋገረው። ያንን ሁሉ ለማሰብ ይሄኛው ሳምንት ዘወረደ ይባላል። ዘወረደ ሳምንቱ በሙሉ እስከሚቀጥለው ቅዳሜ እስከ ቅድስት ዋዜማ ይህንኑ በሚመለከት በተለይ ስለ ሙሴ፣ ሙሴ እንዴት እንደጾመ፣ ሙሴ በሲና ተራራ 40 ቀን ሁሉ በጾም ተወስኖ እንደቆየና የጾሙ ውጤት ደግሞ ያስገኘለትን ጥቅም ከእግዚአብሔር ጋር እንደተነጋገረ ሁሉ በጾመ ድጓ ዝማሬ ላይ ቅዱስ ያሬድ በስፋት ተናግሯል። እንግዲህ ይህንን ቤተ ክርስቲያናችን የታላቁን የአብይ ጾምን የመጀመሪያ ሳምንት ዘወረደ እያለች ሁልጊዜ ትመሰክራለች። ሁላችንም በታወቀው የታላቁ ጾም የጾም ጊዜያችን በየሳምንቱ እንዴት መቆየት እንዳለብን ለመንፈሳዊ ቆይታችን፣ ለአገልግሎታችን፣ ለአጽዋጽዋማችን ሁሉ ስርዓት እንዲኖረን ባወቅነው በተረዳ ነው በገባን ነገር ነው መቀጠል ያለብን እንጂ በልማድ መመላለስ የለብንም። ወደፊት እየቀጠልን ስንሄድ በክፍል ሁለትም
እንደው በብሉይ ኪዳንና በአዲስ ኪዳን አስቀድሜ እንዳልኩት ስለ ጾም አስፈላጊነትና ጥቅም የምናገኛቸውን ጥቅሶች ሁሉ እያነሳን እንነጋገራለን። የዘወረደ ሳምንት በዚህ አይነት የጾም ስርዓት እንቆያለን። እግዚአብሔርም በእርግጠኝነት ይረዳንና ዘወረደ በመባል የሚታወቀው ሳምንት ሌላም ትርጉም ይህን ሳምንት ጌታ ነው የጾመው ወይስ ሌላ የሚለውን ነገርም ከዚህ ቀጥለን በሌላ ክፍለ ጊዜ ልናየው እንችላለን። ነገር ግን እንዲሁ በስንፍና ለሕይወታችን ምግብ የሚሆን ቃለ እግዚአብሔር ሳንሰማ፣ ሳንማር፣ ሳንረዳ፣ ሳንመከር ዝም ብለን ጊዜያችን ከምናሳልፍ በቃሉ መነጋገር አስፈላጊ ስለሆነ ነው ይህን ማለት የቻልነው። እግዚአብሔር አምላክ በቸርነቱና በምሕረቱ ብዛት መዋዕለ ጾሙን በሰላም እንድንጨርስ በሰላም ጾመን እንድናጠናቀቅ ከምንፈራው ከምንሰጋው ሁሉ ቁጣ እንዲሰውረን የእሱ ቅዱስ ፈቃዱ ይሆንልን። ወገኖቼ ሰዓት የለንም፣ ሰለቸን እና ሌላንም ምክንያት ሁሉ በመደርደር ለሁላችንም ይጠቅማል ተብሎ የተላለፈውን ትምህርት ሳትከታተሉ ሳትማሩ ችላ ብላችሁ እንዳታልፉ በእግዚአብሔር ስም አደራ እላችኋለሁ። የቤተ ክርስቲያን ቋሚ ትምህርት የሆነውን መልእክት ስናስተላልፍ እንዲያው ትንሿንም ነገር እንኳን ሳንናገር በሰዓት ደግሞ ስንገድበው ረዥም ጊዜ አድካሚ ጊዜ የጨረስነን ስለሚመስለን ስለ ጾም እንኳን ሩቧን ነገር ሳንናገር በአሁኑ ወደ 50 ደቂቃ ተቃረብን ማለት ነው። ለብዙዎቻችሁ ጊዜ የሌላችሁም ትኖራላችሁ፣ እያላችሁም ለረዥም ጊዜ ቃለ እግዚአብሔር መስማት ስልቹ የሆናችሁና የምትማረሩ ትኖራላችሁ። ይህን መጥፎ ልምዳችሁን ሁሉ ትታችሁ ጊዜ የሌላችሁም እንደምንም አጣባችሁ እየቀናነሳችሁም እየከፋፈላችሁም ቢሆን መልእክቱን ሳትከታተሉ እንዳትቀሩ። ለሌሎቹ ሁሉ በዚህ ጾም ምርኩዝ እንዲሆናቸው፣ ድጋፍ እንዲሆናቸው፣ ብርታት እንዲሆናቸው፣ ጽናት እንዲሆናቸው አደራችሁን ዝም እንዳትሏቸው። ሸር አድርጉላቸው፣ አዳርሱ። የቅዱሳን አምላክ እግዚአብሔር ረድቶን ሁላችንም በዚህ ጾም ብዙዎቻችን ለቅዱስ ቁርባን፣ ብዙዎቻችን ደግሞ ለንስሐ ሕይወት፣ ብዙዎቻችን ደግሞ ለሌላ የትሩፋት ስራ እንድንበቃ እሱ ይርዳን። በቸርነቱ በምሕረቱ ሁላችንም ይጠብቀን። አሜን። ወስብሐት ለእግዚአብሔር። ይቆየን።